Kazino mu diye? Kazino mu ne? Kimto? Bu da kazino. Kana kovalarım ben de sizi ben. Taken. Bu da ona mı? Taken. Kazino mu ne? Kimto? Bu da kazino. Kana kovalarım ben de sizi ben anlamıyorum. Efendim kim bu da? Ben anlamıyorum sizi. Ben ata farsı fikre, te fikre te kabeyken. Benim marka benim bu da. Rezele prank tutarlaçu yemir di ente ana bringa natan betleskoy ani prank biqarbish ala lahmi di ahmi salam salam wudna yetekabrachu yegeni channel betsewoch ditnachu tenanachu ay nika hulu salam no xiaver imesken Ben yallah çubet selam açıp zarlayın. Ende telemmedo zari partis video sığmada. Gidi lici ahmi maletno. Bessun yeme tahut. Gidi fikrun yizual, teya yizual. Ana sam onun and prank nager sartun abberin gidi. Migar me prank na. Tam sile gerrebenina, feta sile aragayino. Ya ያፈቀራት ልጅ ፋሲካ ትባላለች ፋሲካን ያ እሷን ጉሮቤት ወይም ዘመድ ነው መሰለኝ ያለው ነው ፕራንክ ሲያረጋት እንዳየ ነው ግን ከልጅ ቶፒክ ፕራንክ ይሄ በጣም ፈታ ያደርጋል ደስ የሚለው እንግዲህ ካል ይሄ ወይም ብትመታው ነበር ለነገሩ ድኗል እና ለተነ ፕራንክ ደስ ይላል እኔ ፈታ ስላረገኝ ነው ዛሬ ልሰራበት ይወደድኩትና ልጅቷን በጣም ነው ያዝናናችኝ ምንድነው አንድም ቁም ነገር ተናግራለች በጣም አርጋኛለች ለምን ብትሉ በቃ እኔ አንቺን ነው የምወደው እሷን አልወዳትም በሚል ሰዓት እኔ በምን እርግጠኛ ሆናለሁ እና ስለዚህ ነገ ምን ይሲሄድ ሌላው እንደዚህ ነው ምትላት ስለዚህ ፍቅረን ጥያቄ አልቀበልም ዞር በል ከዚህ ዞር በል ከስራይ ቦታ ምናምን ይያለች ተንበርክኮ ምናምን ነበር ፍራንክ ያደረጋት የነበረው ማለት ነው እና ልክናት እነሱ ተቀበለው ኖሮ በጣም አዝን ነበር አንደኛ እቺን ታቃታለች ፋሲካን ማለት ነው ስለዚህ አልቀበልም ማለት ነው ደስ ይላል እና ደግሞ አለመፈንከቱ ደስ ብሎኛል ልጅቷ ሀርደኛ ናት ሲል ስለነበረ ወይም ትመታዋለች ወይም ይሁን ነገር ታረጋዋለች ብዬ ፈርቼ ነበር ነገር እንዳጋጣሚ ምንም አላደረገችውም ምንም ሳይሆን ወጥቷል አይ ተሳክቶልሃል ማለት ነውና እንደዚህ ፈታም ያደርክ ፍራንክ ይሰራ ቢሰራ እንኳን ለማለት ነውና እንደ ልጅ አይነት ልጅ ቶፊክ አይነት ፍራንክ በጣም ያስጠላል ይሄኛው ትንሽ ፈታ ስላደረገኝ ከልጅ ቶፊቅ ይልቅ ማለት ነው ይሄ ፍራንክ አሪፍ ነው ፈታ ፈታ ፈታም ያደርገ ነው ፈታ አርጎኛል እናንተም ፈታ እንድትሉበት ማለት ነው እንግዲህ ያያችሁትም አላችሁ ያላያችሁት ደግሞ እንድታዩና ፈታ እንድትሉልኝ ማለት ነው ውድ ቤተሰቦቼ የመጣውበት ነገር ይሄ ነው ለምን በልጅ ቶፊቅ ትንሽ በጨት ያላችሁ እንደኔ ተከፋችሁ አላችሁና ለምን አይቶ ያላለቀሰ ይለም በዛ ፕራንክ እና እነኛው ፕራንክ ምንም አይልም ፈታ አርጎኛል አዝናንቶኛል ስለዚህ እናንተ ፈታ ትሉበታላችሁ በያስባለው ወዶቼ ማለት ነው በያላችሁበት እንግዲህ አዲስ ቪዲዮ እንድም እስከመጣ ድረስ ሰላማችሁ ይብዛልኝ በያላችሁበት መልካም ምኞታችሁን ለምትገልጹልኝ እንደዚሁ አመሰግናለሁ ቤተሰብ ያልሆናችሁ ሰብስክራይብ ወይኔኛ ደስ ማታለች እሺ ምን ሰራሽ ነው አሃ ለፋስካ ፍቃሪ ወይ ሰላም ሰላም ምን ሰራሽ ነው ባክሽ ሌላ ፍቅር ራሱ ሳይዝ የለም አሃ አንተ ፍቅር እንዳንተ ነው እንደ ኮሮና እንደ ሚዝ እንደ ኮሮና
አዎ ለእንግሊዝኛ ነው እሷ እኮ ኢትዮጵያ ገባች እና እሷ ኢትዮጵያ ደህና ከመግባቷ አንተ ሌላ ትነሽ እኔ ኢትዮጵያ እስከሚሄድ ደግሞ ሌላ ሌላ ብዬ ነዋ አይ ጤነኛ ነው አንተ ወይም ልብ አይደለም ያለኝ ደግሞ እኮ ቆንጅዬ ነች አረሽ ምን አረኩ ደግሞ እኮ የቆንጅና እኮ ድሮም ታውቃለሽ እንደሚወድሽ እኔ አላታከንት ፍራክ ያርከኝ ነው እንዴ? ያንን ፍራንክ ነው እንዴ ታቋመሽ ደሞ ዛሬ አይደለም ታውቆክ ነው። እናንተ ቆጣስ ፍራፊት ምዳንቺ ምን ነው? እሻ ነው ባይ ተቀበል። እኔ አልቀበል። በቃ ትንሽ ማጨ ነው ማስቀምጥልሽ እንደዚህ። ክረነ ተቀበል ነው። ታይገ ነው። ተውለትኛ ቢሰጥሽ ሰው ተፋል። አረ እማይሆነው አንዴ ብቻ ግባልሽ። አማን ይሁን ቸር ያሰማ አማን